ወደ ታች ሳይሆን ወደ ላይ የሚያወጣ አሜን። ወደ መሰላሉ ጫፍ የሚያደርስ አሜን። እሱን ነው የምታመልኩት። ምስጋና የግል ውሳኔ ጉዳይ ነው። ሌሎች ስለያደረጉት የምናደርገው ነገር አይደለም። ሰው ይረሳል፣ ውለታውን ይረሳል፣ የሆነለትን ይረሳል። ስለዚህ ዳዊት ምን ይላል? ይምስጋናውን ሁሉ አትርሺ። መርሳት የሌለብሽ ነገር ቢኖር ነፍሴ ሆይ ምስጋናውን ውለታውን አትርሺ። አለማስተዋል ነው እንጂ እህቶች ወንድሞቼ፣ እኛ እኮ በአብ ቀኝ ስፍራ የተዘጋጀልኝ በአብ ቀኝ ሃሌሉያ። ልጅ ከሆንክ ብሩም ያንተ ነው፣ ልብሱም ያንተ ነው፣ ጫማው ያንተ ነው፣ መኪናው ያንተ ነው፣ ቤቱ ያንተ ነው። ልጅነቱ ነው የሚበልጠው። የሚበልጠውን የሰጠ እግዚአብሔር ትንሹን አይከለክልም። እንቀመጣለን። እግዚአብሔር ስትል እንኳን አደረሳችሁ። እያንዳንዱ ቀን የእግዚአብሔር ስጦታ ስለሆነ እንኳን አደረሰን። እያንዳንዷ ቀን፣ እያንዳንዷ ሰዓት፣ እያንዳንዷ ደቂቃ የማን ስጦታ ነች? እንድናመልከው የሰጠን፣ ስሙን እንድንጠራ የሰጠን፣ እንድንዘምርለት፣ እንድናመሰግንለት የሰጠን ውድ ድንቅ ቀን ነች። በዚች ቀን ስሙን እናከብራለን እና ከሁሉ አስቀድሜ እንግዲህ በእኛ አጠራር ፓስተር ነው የሚቀድመው ከዶክተር በፊት። ፓስተር ዶክተርን በዚህ ቦታ ላይ ተገኝቼ ከእናንተ ጋር እንዳመልክ ቃለ እግዚአብሔርንም እንድካፈል ስለጋበዛችሁኝ፣ እድሉን ስለሰጣችሁኝ ከልብ ከልብ በግል ያመሰግናለሁ። ጌታ ይባርካችሁ። ወደ ሌላው ከመሄዴ በፊት ፓስተር እሸቱንም እዚህ ስላየው፣ ፓስተር እሸቱ እንግዲህ የዚህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከመቋቋሙ ከመመስረቱ በፊት በምክረ ሀሳብ ኮሚቴ ውስጥ ከነበሩት 15 ሰዎች አንዱ እሳቸው ናቸው እና ምን ያህል እንዳታገለን ያው በምስክር መሃል መናገሩ ጥሩ ነው እና ጴንጤዎች ስንባል ትንሽ አስቸጋሪዎች ነን። አንድ ከመሆን አጥር አጥር ሰርተን መለያየቱ የበለጠ የሚቀለን ይመስለኛል። እና ያ ብዙ አስታግሎናል። ግን ትልቁ ነገር ምንም አይነት ትግል ይኖር እግዚአብሔር ያለው ይሆናል። ምንም ጥያቄ የለው። በህይወት ያየሁት ነገር ቢኖር ይሄ ነው። ያለ ትግል ደግሞ የሚሆን ነገር በእግዚአብሔር አገልግሎት ውስጥ አልገጠመኝም። ስንታሰር፣ ስንፈታ፣ ስንሰደድ፣ ምን ስንል በዚህ ውስጥ ጥሶ ያስመለጠን የናዝሬቱ ኢየሱስ ሃሌሉያ። ስለዚህ በተለይ ወጣቶች ደስ ይበላችሁ። ወደ ታች ሳይሆን ወደ ላይ የሚያወጣ ወደ መሰላሉ ጫፍ የሚያደርስ እሱን ነው የምታመልኩት። እሱን ልታመልኩ ነው፣ ልታመሰግኑ ዛሬ ያላችሁት። ደስ ይበላችሁ። ሀይ እግዚአብሔር። እኔም እንዳይ አድርገውኛል። እንዲያዳ ሲሉ ምን ማለታቸው ነው ብዬ ያው መጽሐፍ ቅዱሴን እንዳይ ዝርዝሩን ስለተናገረ ወደዚያ አልሄድም። ነገር ግን በተለይ እጅን ወደ ማንሳት ሰሬንደር፣ ያውም ለሰው ሳይሆን ለማንም ሳይሆን ለገንዘብ ሳይሆን ሰማይና ምድርን ለፈጠረው በአብ ቀኝ ላቆመን ለኢየሱስ እጅ እንሰጣለን። ሃሌሉያ። እግዚአብሔር ይባረክ። መዝሙረ ዳዊት በቅንፍ 63 ላይ ቁጥር 4 ምን ይላል መሰላችሁ? ወደ ሌላ ወደ ስብከት አጭር ስብከት ከመስበኬ በፊት እዚህ ይህንኑ ለማጠናከር 63:4 ላይ እንዲህ በሕይወት ዘመኔ አመሰግንሃለሁ፣ ባንተም ስም እጆቼን አነሳለሁ።
ና አመሰግናለሁ በማን ስም? ሌላ ምን ስም አለና? በሰማይ አንድ ስም፣ በምድር አንድ ስም፣ በልብ አንድ ስም። አሜን። በአንተ ስም እጆቼን አነሳለሁ። አሜን። ወደ ማን? ወደ አንተ አነሳዋለሁ። አሜን። ምረትና ቸርነት ወደ በዛ ወደ አንተ አነሳዋለሁ። አሜን። ሃሌሉያ። አሜን። እግዚአብሔር የተባረከ ይሁን። አሜን። እንደዚሁ 100 መዝሙረ ዳዊት 134 ላይ ሄዳችሁ ብታዩ እሱ ብቻ አይደለም ማነሳለሁ የሚለው ቁጥር 2 ላይ በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርን ባርኩ ይጋብዛል። እኔ ለማን እጆቼን አነሳለሁ? በስሙ ላንተ አነሳለሁ፣ ለእግዚአብሔር አነሳለሁ። ስለዚህ ህዝቡን ደሞ ምን ይላል? በሌሊት እጆቻችሁን ወደ እግዚአብሔር አንሱና ባርኩት። አሜን። ስለዚህ ግብዣው የሁሉም ነው። ለሁሉም የሚሆን እግዚአብሔር ይባረክ። እንግዲህ የቄሶች ነገር ትንሽ ያስቸግራቸዋል። ቃሉን ለማንበብ መነሳት የግድ ይላል እና ቃሉን አንብበን እኔ ብዙ ለማሰብ ለማየት ሞከርኩና ስለ ምስጋና ስናስብ ከዳዊት መዝሙር የበለጠ ምስጋናን በተመለከተ የተጻፈበት በርግጥ ነቢያቱ ሐዋርያቱ የእግዚአብሔር ሰዎች አባቶች የሚባሉት ታላላቅ የእግዚአብሔር ሰዎች እግዚአብሔርን ሲያመሰግኑ ነው ዘመናቸውን ይጨርሱት። እና በዝማሬ ግን በአብዛኛው የምታዩት መዝሙረ ዳዊት ሲጀምር መዝሙሩን በምስጋና ይጀምራል፣ ወይም መሃል ላይ ይጀምራል፣ ወይም መጨረሻውን በምስጋና ይዘጋዋል። እና እንዲሁ መዝሙረ ዳዊት 150 እንኳ ሲያመሰግን ወደ መጨረሻ ያለው ምዕራፎች በሙሉ የምስጋና ናቸው። መዝሙረ ዳዊት ፍጻሜው ግን 150ን ስታዩት መዝሙሩ የሚዘጋው በራሱ መጀመር ብቻ አይደለም፣ የሚዘጋው በምስጋና ነው። እንዳውም ምንድን ነው የሚለው? እሱን አንብቤላችሁ መዝሙር 103ን አብረን እናነባለን። የሚዘጋው 150 ላይ እንደዚህ ብሎ ነው። እንግዲህ የመጨረሻው እስትንፋስ ያለው ሁሉ እግዚአብሔርን ምን ያለው ሁሉ ስለዚህ የሚቀር የለም። ሴቱም ወንዱም ሕፃኑም ሽማግሌውም እንደኔ ጸጉሩን የተላጨውም ያልተላጨውም እግዚአብሔርን ያመስግን። ሃሌሉያ። ሰይ ኦ መንፈስ ቅዱስ ስምህ ይባረክ። እናመሰግንሃለን ጌታ ሆይ፣ ከፍ ከፍ እናደርግሃለን። ድንቅ ነህ ኢየሱስ፣ ታላቅ ነህ ኢየሱስ፣ ግሩም ነህ ኢየሱስ፣ ማዛህ ይጥማል ኢየሱስ፣ ስምህ ድንቅ ነው ኢየሱስ። እናከብርሃለን፣ ከፍ ከፍ እናደርግሃለን። ጠላት ይስማ ኢየሱስ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ብሩክ ነው፣ ተባረክ። ራባጋስ ሄሽ ሃግላባጋንዶ ራማናማስያ የእግዚአብሔር መንፈስ ቅዱስ መንፈስ ኃያል መንፈስ ክብርን ላንተ እንሰጣለን። ንገስ ኢየሱስ፣ ንገስ ኢየሱስ፣ ንገስ ኢየሱስ። ክበር ኢየሱስ፣ ክበር፣ ክበር፣ ክበር። ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ ተባረክ። እናመሰግንሃለን። ክብር ለስምህ ይሁን። አሜን። እግዚአብሔር ይባርካችሁ። እንደቆማችሁ መዝሙር 103ን ብዙ ሳይሆን ጥቂት ቁጥሮችን ከመጀመሪያ ነብና ከዚያ አብረን ቃሉን በአንድነት እንካፈላለን። የእግዚአብሔር ስም የተባረከ ይሁን። እንደዚህ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ በድጋሚ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ፣
ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረትና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅር ይቅርታ አድራጊ ነው። ለተበደሉ ሁሉ ይፈርዳል። አሜን። ነፍሴ ሆይ እስቲ በሉት፣ ነፍሴ ሆይ እግዚአብሔርን ባርኪው። ዋ! ክብር ለስሙ ይሁን። እንቀመጣለን። አሜን። የምስጋና በዓል መኖሩ በጣም ደስ ነው ያለኝ። በጣም ነው ደስ ያለኝ። እግዚአብሔር ያልተመሰገነ ማን ይመስገን? አስቡት እንደ በአእምሮ ሌላውን እንተውና በአእምሯችሁ እግዚአብሔር ያልተመሰገነ ማን ይመስገን? ይህ የምንተነፍሰው የማን ነው? እንደ ገንዘብ ቢጠይቅ እንደ ውሃና እንደ መብራት ምን ልንሆን እንችል ነበር? እግዚአብሔር ያሳያችሁ። በነፃ ያለ ክፍያ ያውም በፍቅር ወዶ አፍቅሮ። ስለዚህ እሱን ካላመሰግኩ ማንን ላመስግን? የመቆሜ ምክንያት ኢየሱስ። ሃሌሉያ። ትዳርሽ በኢየሱስ፣ ኑሮህ በኢየሱስ፣ መውጣት መግባት በኢየሱስ፣ ሌላ የለም። ስለዚህ እግዚአብሔር ይባርካችሁ። በጣም ደስ ብሎኛል ብዬን እኔም ደግሞ እንዳመሰግን እድል ስለሰጣችሁኝ ጌታ አብዝቶ ይባርካችሁ። ከመጀመሪያው ለጥቂት ደቂቃ ነው የምናገረው፣ ብዙ አላበዛም እና እንደማሰለችኝ ተስፋ አደርጋለሁ። ምስጋና የግል ውሳኔ ጉዳይ ነው። ሌሎች ስላደረጉት የምናደርገው ነገር አይደለም። በትብብር እንዳው በመረዳዳት በመሟሟቅ ከውስጥ ከግል ይጀምራል። የኔ የውሳኔ ጉዳይ ነው። መወሰን አለብኝ። የምወስነው አመሰግናለሁ ብዬ ማመስገን ያለብኝን ለማመስገን ውሳኔው የማን ነው? የኔ ነው። የእያንዳንዳችን ከኔ ይጀምራል። ለዚህ ነው ዳዊት ወደ ሌላው ሌሎችን ወደ መጋበዝ ከመሄዱ በፊት ነፍሴ ሆይ እግዚአብሔርን ምን በይው? ባርኪ። ምክንያት አለው። በጣም ምክንያቶችን ዋና ዋና የተባሉትን ዘርዝሯቸዋል። ስለዚህ ከራሱ ይጀምርና ሌላ የምታመሰግኘው የለም፣ ለሌላ የምዘምርለት የለም። የምዘምሪው ለእግዚአብሔር ነው። የምታመሰግነው ለእግዚአብሔር ነው። ስሙን የምጠሪው እግዚአብሔርን ነው። እግዚአብሔርን ባርኪው። እግዚአብሔር ስም ይባረክ። ስለዚህ የኔ ከኔ ከጀመረ ከዚያ የጋራ እናደርገዋለን። እኔ ከወሰንኩ እያንዳንዳችን ከወሰን ወሳኙኛ ከሆን ለማመስገን ቁርጥ ከሆነ በየጊዜው የምናመሰግንበት ምክንያት እንደ ልብ ነው። ሞልቷል ሞልቷል። ዛሬ እኔ ተነስቼ እኳ ስንት ቦታ ነው የሄድኩት። በዚህ ጉዞዬ ውስጥ የረዳኝ አስቡ፣ አንድም መሰናክል አልገጠመኝም። ምክንያቱም ቀድሞ የወጣ አምላክ አለኝ። ከጎን ከግራ የሚመለከተኝ አምላክ አለኝ። ከኋላ ፍላጻውን ዞር የሚያደርግ አምላክ አለኝ። ሃሌሉያ። በእያንዳንዷ ጊዜና ደቂቃ የምናሳልፋት ሁሉ በሱ ጥበቃ ውስጥ። ሃሌሉያ። ይሄ ዘመኑ ያመጣው አንዴ ጉብኝት አድርገናል በዚህ በካውንስሉና ፓስተርም ነበረ፣ ሁላችንም ነበር። እንግዲህ ፓስተር እሸቱ ናቸው ያልነበሩት። ድሮኑን አየን። አየር መንገድ ምንድን ነው አየር ኃይል እዚያ ገብተን ተመልክተን ነበር። በጣም የሚገርም ነው። ከዚያ ወዲህ ትንሽ ኢትዮጵያ ተስፋ እንዳላት ከምድር ላይ ያለውን ማለት ነው እንጂ ከላይማ ተስፋ አለ። ሙሉ ነው። ጢቅ ያለ ተስፋ ነው ያለ። ሃሌሉያ። ስለዚህ ድሮኖችን አየን። ትንንሽ ናቸው። እኔ እንደ አውሮፕላኑ ይመስሉኝ ነበረ፣ ለካ አይደሉ። እነዚያ ትንንሽ ነገሮች ላይ ወጥተው
የፈለጉትን የተሰጣቸውን ኢላማ ብቻ ነው የሚመቱት። ሌላ አይነኩም እዚ ውደቅ ከተባለ እዚ ነው የሚወድቀው። መሳሳት አይፈቀድላቸው፣ ምክንያቱም ካልኩሌትድ ሆኖ ነው ያ እዚ ቁጭ ብለው የሚያዝዙት። አብረው እኮ የሉም፣ እዚ ሆነው ነው የሚያዝዙት። ስልጣኔው የት እንደደረሰ አስቡ በአንድ በኩል። በሌላ በኩል ስህተት የለም። እኛን የሚጠብቅ ኢየሱስ ይገርማቸዋል። የእኛ ኢየሱስ ስህተት የለ። አንቺን ይጠብቃል፣ አንተን ይጠብቃል። ድሮን ካለም የተወረወረ ዞር ዞር ዞር። እስቲ ዞር በሉ። አዎ፣ ለምን እንዳያገኝህ ነው። እንዳያገኝን እግዚአብሔር የተባለ ምስጋና የግል ውሳኔ ነው። ይህም ብዙ ዝርዝር ውስጥ ገብቼ መናገር አልፈልግም። እግዚአብሔርን የምናመሰግነው አንደኛው ነገር መመስገን ያለበት አምላክ ነው። ቅድም አንዳንዱን ነገር መመስገን ያለበት አምላክ ነው። የፈጠረን እኮ እሱ ነው። ምድርን አስቡት አበጃጅቶ። ይገርመኛል፣ ዘፍጥረትን ሳነብ በጣም ድንቅ የሚለኝ ነገር አለ። ሰማይና ምድርን፣ ፀሐዩን፣ ምኑን፣ ወንዙን፣ ፍጥረታትን ሁሉ ፈጠረና አምስት ቀን ሙሉ ለሰው እንደሚመች የሚያስፈልገውን ጨርሶ በስድስተኛው ቀን ማንም ፈጠረው? ሰውን ፈጠረ። ምንም አስተዋጽኦ የሌላቸው አዳምና ሔዋንን ግቡ አለ። እንደ ልባችሁ ግቡ፣ እየቆረጥክ ብላ ግባ። ስለዚህ ይህ አምላክ ነው መመስገን ያለበት። እግዚአብሔር የተባረከ ይሆን። በሁሉ ነገር እኮ እሱ እየረዳን ነው እዚህ የደረስ ነው። የሰራልን ነገር ሁሉ ይሄ ነው። እንደኔ እኔ የኔን ህይወት አንዳንድ ብዙዎቻችሁ አታውቁ። የገጠር ሰው ነኝ። በገጠር ነው የኖርኩት። በየተራራው በየንትኑ ስንሄድ ነው የኖር ወንጌል ይዘን። በዚያ ሁሉ ባለፍንበት መንገድ እንደ ጠላት ቢሆን ኑሮ የለሁኝም። እኔ ከሞትኩ ቆይቻለሁ፣ በቃ አልቋል። ግን አይደለም፣ እንደ ጠላት አይሆንም። እንደ አምላክ የሆነና ዛሬ አለሁኝ፣ እዘምራለሁ፣ ቃሉን እሰብካለሁ። እንደ ጠላት ሳይሆን እንደ አምላካችሁ ፈቃድ ይሆናል። ሃሌሉያ። ስለዚህ መመለክ ያለበት መመስገን፣ መባረክ ያለበት ከሱ ሌላ አላውቅም። እኔ የማውቀው እሱ ነው። እግዚአብሔርን አመስግኜ ልጠግብ አልችልም። እያንዳንዷ ነገሬ በሙሉ የተሰራችው በሱ ነው። ስለዚህ በግል የምስጋና ጉዳይ የግል ውሳኔ ነው። ማንም ስለ እኔ ሊወስንልኝ አይችልም። እግዚአብሔርን በየግላችሁ ልታመሰግኑት በእውነት የልብ የልብ የውስጥ ውሳኔያችሁ ነው ወይስ አይደለም? ውሳኔያችሁ ነው። ከዚያ ተነስታችሁ ነው የቤተ ክርስቲያን ያደረጋችሁት፣ የጋራ ያደረጋችሁት። ይሄ ሲሆን ነው ሙሉ የሚሆነው። ከቤት ይጀምራል፣ ከኔ ይጀምራል፣ ከልጆቼ ይቀጥላል። ቤቴ ውስጥ ይመሰገናል። ወደ ቤተ ክርስቲያን ስንመጣ እናመሰግነዋለን፣ ስራ ቦታ እናመሰግነዋለን፣ መንገድ ላይ እናመሰግነዋለን፣ ስንቀመጥ እናመሰግነዋለን፣ ስንቆም እናመሰግነዋለን። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ለምን እናመሰግን? መመስገን ያለበት ስለሆነ። የመቆማችን የሁሉ ነገራችን ባለቤት እሱ ስለሆነ ከዳዊት እንውሰድና በዚያ ሌቭል ለምን እናመሰግናለን የሚለውን ባጭሩ ልናገር። እሲሁ ላይ ዘርዝሯቸዋል። የመጀመሪያው ነገር ነፍሴ ሆይ እግዚአብሔርን ባርኪ፣ ለአጥንቶቼ ሁሉ የተቀደሰ ስሙን። ይገርማቸው፣ የሚቀረው ነገር የለም እኮ። አጥንቶቼ ሁሉ ሲል የሚቀር ነገር የለም። የኔ የሆነ ሁሉ ያመሰግንሃል። እጆቼ ያመሰግንሃል፣ እግሮቼ ያመሰግንሃል፣ መላው እኔነቴ ያመሰግንሃል፣ ቤቴ ያመሰግንሃል። ሁሉ ነገር የሚቀር የለም፣ ያመሰግነው አመስግኙ እያለ ነው እኮ ያለ። የሚቀር ነገር የለም። ከዚህ በኋላ የሚናገራቸው ምስጋና ሁሉ አትርሺ። እኔ አንድ ነገር ትዝ አለኝ ይህን ሳይ። የጌታን እራት ያው ስንወስድ የምናነባቸው ጥቅሶች አሉ።
ይህን በጠጣችሁ ጊዜ ይህን በበላችሁ ጊዜ ለምን አደርጉት ነው የሚለው። ሰው ይረሳል፣ ውለታውን ይረሳል፣ የሆነለትን ይረሳል። ስለዚህ ዳዊት ምን ይላል? ይምስጋናውን ሁሉ አትርሺ። መርሳት የሌለብሽ ነገር ቢኖር ነፍሴ ሆይ ምስጋናውን ውለታውን አትርሺ። ውለታው ብዙ ነው አትርሺ። ያደረገልሽ ብዙ ነው አትርሺ። የቆምሽው በሱ ነው አትርሺ። እዚህ የደረስሽው ባንቺ በሱ ነው አትርሺ። ውለታውን በነፊትስ ይላል እንግሊዘኛ፣ በነፊትስ እሱ ያደረገውን ያገኘነውን ጥቅም ከሱ የተነሳ እሱን እየቆጠርሽ ማመስገን አለብሽ፣ አትርሺ። ሰው ይረሳል። ለዚህ ነው ጌታ ኢየሱስ በመስቀል ላይ የከፈለውን ዋጋ እንዳንረሳ ይሄን በበላችሁ ጊዜ ለመታሰቢያ አድርጉት። ይሄን በጠጣችሁ ጊዜ አዲስ ኪዳን ነው። እኔ እስከምመጣ ድረስ ምን ትሆናላችሁ? የሚያስታው ምስክሮች ትሆናላችሁ። ስለዚህ ትልቁ ነገር ሰው ይረሳል፣ ብዙ ሰዎች ይረሳሉ። ያደረገላችሁን አትርሱ። ለምስጋናችን ሙሉ እንዲሆን ቆም ብላችሁ አንዳንዴ ቁጠሩት። እኔ አንዳንዴ እንዲህ አደርጋለሁ፣ ወደ ኋላ ሄዳለሁ፣ ጌታን ከመቀበሌ በፊት የነበረውን ነገሬን ሁሉ አስባለሁ። እንዴት አድርጎ ዚግዛግ ወስዶ እንደ ባህሬ እንዴት አድርጎ ወደ መስመር እንዳስገባኝ ይደንቀኛል። ወደ እሱም ጌታን ከተቀበልኩ በኋላ በምን አይነት መልክ እያሸ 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 እዚህ እንዳደረሰኝ ይደንቀኛል። እያንዳንዷ ነገር ትዳር ሲይዝ፣ በነገራችን ላይ ልንገራችሁ፣ ጋብቻ ደሴ ነው ያገባሁት። የደሴ ሰዎች አላችሁ ትኖሩ ይሆን? እንዴ እግዚአብሔር ይመስገን። እኛ ወሎዎች የሌለንበት ሊኖር አይችልም በምንም ታው። ሃሌሉያ። እና በ73 ዓመተ ምህረት ስንጋባ ያው የወንጌላዊ ብር ስለሆነች ብሩም የለም እና አንድ መኪና እንደምንም ተብሎ ብዙም ስራ ያለው የለም፣ ጥቂቶች ነው ገንዘብ በወር የምናገኝ። ያችው ሰው ሲሰደድ ከቤት ሲባረር እሷኑ ነው አብለን የምንበላው። ግን አታልቅም፣ ትበቃናለች። ይገርመኛል። እና አንድ መኪና ተከራየን፣ የሙሽራ መኪና። ከዚያስ ያችን መኪና ተከቦ እየተዘመረ ወደ ቸርች ለመሄድ ነው። በኋላ የዕለት ሁለት ጠዋት የተከራየነው መኪና ባለቤት አይ አባቶች ችግር ስላነሱብኝ እናንተን መያዝ አልችልምና ገንዘቡ ይሆናላችሁ ብሎ ላከልን። መኪና የለም። በኋላ ትዝ ሲለን አንድ ቮልስ ነበረች፣ የአንድ ወንድም ቮልስ ነች። ይሄ ሸራ ያላት አሁን ትኑራት ትኑር አላቅም፣ ሸራ ነው ያላት በዚህም በዚህም። ስናስብ ሌላ ምርጫ የለንም፣ ያቺ ብቻ ነች። እሷን ሸራዋን አነሳንና ይሄ ምንጣፍ ምናምን ተደርጎላት በግልጽ መኪና። ጠላት እኮ እኛ ተሸፍነን ልንገባ ነበር፣ ሊገልጠን ፈለገ። እሷን አድርገን ልንወጣ ስንል መኪኖች እየመጡ ይቆማሉ፣ ከኋላ ይቆማል። ምን አለ እዚህኛ ሰፈር እያልን እኛ እንጠይቃለን፣ አናቅም። ከዚያ በኋላ መኪና እኛ እኔ ገባሁኝና መኪና ውስጥ ወደ ፒያሳ ልንሄድ ስንወጣ ያ እየመጡ የሚቆሙ መኪኖች ይከተሉናል። ለካ አንድ ሙስሊም የሆነውን ነገር ሰምተው እነዚህ የአላህ ሰዎች ናቸው እናጅባቸው ብለው እኛ በግልጽ ሆነን በነ ሰይድና መሐመድ መኪና ታጅበን ይሄን ኢየሱስን ካላከበርኩት ማንን ላክብር? አይ ማንን ላክብር? ማንን?
የማያሳፍር ኢየሱስ። ፒያሳን ብለው ብለው ጴንጤዎች በግልጥ መኪና ተጋቡ። የመጀመሪያ ደሴ ላይ በግልጥ መኪና። እግዚአብሔር ዓለም አስተዋል ነው እንጂ እህቶቼ ወንድሞቼ፣ እኛ እኮ በአብ ቀኝ ስፍራ የተዘጋጀልኝ በአብ ቀኝ ሃሌሉያ የመጨረሻ ማረፊያችን የመጨረሻ ቦታዬ የክብር ስፍራዬ ዝማሬም ዘምርበት ከመላእክት ጋር ማዘምር ማዜምበት ያ ነው የኛ ቦታ። ታዲያ ይሄን ኢየሱስ ዘማሪው ምን ላድርገው አለ? ምንና ምን ታደርገዋል? ምን ታደርገዋል? ተባረክ በሉት፣ ንገስ በሉት፣ ክበር በሉት። ሃሌሉያ። ዳዊት እንደዚህ ይላል፣ ለማመስገን ምክንያትሽ ነፍሴ ሆይ ይላታል፣ የመጀመሪያው ነገር ኃጢአትሽን ሁሉ ይቅር የሚል። ሃሌሉያ። ኃጢአትሽን ሁሉ የሚቀር የለም፣ ኃጢአትሽን ሁሉ ይቅር የሚል። እግዚአብሔር የተባረከ ይሁን። ስለዚህ ሸክምሽን አራግፎልሻል ማለት ነው። ያረገፈልሽን አመስግኘው፣ ያራገፈልህን አመስግነው። ኃጢአትህን ከላይ ላይ ያነሳውን በልጁ በኢየሱስ ክርስቶስ ደም ቀድሶ ያቆመህን እግዚአብሔርን አመስግነው። ኃጢአትሽን ይቅር ሁሉ ይቅር የሚለውን ደስ ይበላችሁ። ይቅር የተባላችሁ ይቅር የተባላችሁ ሃሌሉያ። ስለዚህ አመስግኑት። ይቅር የተባላችሁ አመስግኑት። እግዚአብሔር የተባረከ ይሁን። ዳዊት ብዙ ጊዜ የሳተው ነገር አለው። ከሕይወቱ ልምድም ነው የሚናገረው። ትናንት ይቅር ያለሽ እሱ ነው፣ ነገም ይቅር የሚልሽ እሱ ነው። ሰው ነገር ይዝብሃል፣ ቂም ይዝብሃል፣ ሊያጠፋህ እስከ መጨረሻው ሊሄድ ይችላል። እሱ ግን ይቅር ባይ ነው። እሱ ግን መሐሪ ነው። እሱ ግን ቸር ነው። ስለዚህ አመስግኝው። ኃጢአትሽን ይቅር ያለሽ፣ ስንት ነገር ተሳስተናል ግን ይቅር ይላል። ይቅር አቤት ይቅር። አያስበውም እኮ ይቅር ሲል ብዙ እርቆች ስናካሄድ አይቻለሁ። ይቅር ተባባሉ በብዙ መከራ። መቼም በብዙ መከራ ይቅር ከተባባሉ በቃ ይቅር ብየዋለሁ፣ ነገር ግን ከዚህ በኋላ አብረን አንቀመጥም። የእኔ ኢየሱስ እንዲህ የለውም። ቋንቋው ሌላ ነው፣ መልእክቱ ሌላ ነው፣ ፍቅር ነው። አለቀ ካለ አለቀ፣ ይቅር ካለ ይቅር አለ። ላይታሰብ ነፃ ያወጣን ኢየሱስ ስሙ ይባረክ። ስለዚህ አንደኛው ምክንያት ኃጢአትሽን ሁሉ ይቅር የሚለው ያለው እሱ ስለሆነ ልታመሰግኘው ይገባል። ሁለተኛ ነገር የሚናገረው እዚሁ ውስጥ ደዌሽን ሁሉ የሚፈውስ ደዌሽን። ይቺ ሁሉ በጣም የሚገርም ነው። የሚቀር የለም ማለት ነው እኮ። ደዌ አይቀርም። ደዌሽን የሚፈውስ ደዌሽን የሚፈውስ አመስግኙ፣ ባርኪው። እግዚአብሔር ደዌንና በሽታን ከእናንተና ከቤታችሁ የነቀለውን እሱን አመስግኑት። ይገርማል። ከስንቱ ገላገለን፣ ከስንቱ አሳረፈን፣ ስንቶችን ገላገለ ኢየሱስ። ገና ስሙ ሲጠራ ስንቱን አየን። አንዳንድ ብዙ ጊዜ እዚህ መካኒስ ሴሚናሪ በነበርኩ ጊዜ
ጸሎት ነበር በጣም ኃይለኛ ሪቫይቫሉ ሲነሳ መካኒሳ በጣም ጸሎት ነበር እና ከትንሽ ክፍል ነው የተጀመረው እንደዚህ ያለ ነው እየሰፋ የመጣው አንድ ጊዜ ሲጸልይ አጋንንት እንደዚያ ከዚያም በኋላ አላየሁኝ አንዷን ሴት እንደዚህ አንገቷን ጠመዘዘው የሚመለስ አይመስላችሁ shapeless amorphous በቃ ሸፓን ይሄ እንደዚህ ዞረ ማመን አትችሉ ካላያችሁ ገና ብዙም እንትን ያላልኩ ያላየው ስለነበርኩ ደነገጥኩኝ ይገርማችኋል እንዴት ይመለሳል በቃ እግሯ ሁሉ እጇ ሌላ በቃ ቅርጽ ድብልብል ያለ ነገር እያዞረ ከዚያ ሲጸለይ ይገርማቸው ወደ ነበረችበት ሲመልሳት አይ ኢየሱስ ስምህ ድንቅ ነው ኢየሱስ ከላዋላ ያለው ከዘር ማንዘሯ ጀምሮ የነበረው ጠርጎ ነው ከቤት ያወጣ በሷ ምክንያት ቤቱ ራሱ ቤተሰቡ በሙሉ ጌታን አገኘ አሁን እነሱ ያሉት ሌላ ዓለም ነው በጣም በሌላ በረከት ውስጥ በጣም ሀብታሞች ሆነዋል በምንድነው በመድራዊም ነገር እግዚአብሔር በመንፈሳዊ ነገር ባረካቸው ደዌን የሚፈውስ አሜን ደዌሽን ሁሉ የሚፈውስ አሜን ራስ ምታት አይልም ቁርጠት አይልም እንትን አይልም ምንም ጥራ ይፈውሳል ደሙ የማንንም ይሁን ይፈውሳል አሜን ደዌሽን የሚፈውሰው ትናንትም የፈወሰው አሜን ኢየሱስን ባርኪው እግዚአብሔርን ባርኪው በዙፋኑ ላይ ያለውን ባርኪው ለዘላለም የሚኖረውን ባርኪው ነፍሴ ስለዚህ ደዌን የሚፈውስ ስለሆነ ዳዊት ለነፍሱ ባርኪ ብሎ ይናገራል ይሄም ብቻ ማለት ህይወትሽን ከጥፋት የሚያድን ማ እንዴት ይገርማል ደዌን መፈወስ ብቻ ማዳን ብቻ ሳይሆን ህይወትሽን ከምን ከጥፋት የሚያድን የፈለገው ይሁን ማዳን ይችላል ከጥፋት ማዳን ይችላል አሜን ዳዊት ያስተውሰ ይሄን ሲጽፍ ብዙ ነገሮችን በአምሮ ይዞ ያለ ይመስለኛል እኔ ግን አልተጻፈም ምክንያቱም ታስታውሳላችሁ ለሳኦል ማን ነበር በገና የሚጨም በገና ሄዶ ይጫወት ነበር በመደጋገም ሳኦል ታዋጊ ነው የጦር ሰው ነው ኢላማውን መምታት የሚችል ልምድ ያለው ጠንካራ ብርቱ ሰው ነው በቅርብ ርቀት ሆኖ እየተጫወተለት ከግርግዳ ጋር ሊያጣብቀው ጦሩን ሲወረውር ጦሩ ዞር እትንሽ ዞር እግዚአብሔር የተባረከ ይሁን ከጥፋት ሁሉ ዞር ዞር ያደርጋል እንደዚያ ባይሆን እኮ እዚህ አልደረሳችሁ በተለይ እኔ እዚህ አልደረስኩ ከማቀው ከማላቀው ዞር ያደረገ ከጥፋት ህይወትሽን ከጥፋት የሚያድን ኢየሱስ ከጥፋት የሚያድን ኢየሱስ አሜን የሱ ጉልበት አይደለም ጎልያድን የጣለው አቅሙ አይደለም የዳዊት ብርታቱ አይደለም ምንም አይደለም ግን ስሙን የጠራው የእግዚአብሔር ስም ኢላማውን እንዲመታ አደረገው አንድ ጠጠር እንዴት ይሄ እኮ ሊሆንም ይችል አይደለም በሰው ደረጃ ሊሆን አይችልም ግን በአንዲት ጠጠር ወንጭፍ ልምድ የለውም ምናምን እንላለን እኔ ሳጠናው ነበር ይሄን በጣም አጥንቻለሁኝ እዚህ ዳዊት ወንጭፍ በመወንጨፍ በጣም ሰልጥኗል ምክንያቱም ከብቶቹን በጎቹን ሲጠብቅ ይወነጭፋል ይሄ እኮ ልምምድ ነው እኮ ሌላ ምን አለው ሰው እዚያ ሆኖ አላስተማረውም እንጂ የተለማመደ ነው ድብ ሲመጣ ይወነጭፋል አንበሳ ሲመጣ ይወነጭፋል ከዛስ ኢላማ መምታት በደንብ ራሱን እንዲለምድ እግዚአብሔር በጎች ሰፈር አለማምዶታል አሰልጥኖታል ግን ይሁን እንጂ ያ ስልጠናው አይደለም እዚህ ላይ
የጠራው ስም ጠጠሯን እንዲህ እያለች ዚግዛግ እንዳትስት ኢላማዋን ጎልያድ ጋር ሄጀሽ ምች ያለ እግዚአብሔር መታና ወደቀ። ከጥፋት ይጠብቃል። ያ ባይሆን የጎልያድ ሳይሆን የዳዊት አንገት ይቆረጥ ነበር። ከጥፋት ጠብቆታል አልጠበቀው? ጠብቆታል። ከስንቱ ጠበቀን? እስቲ ቆም ብላችሁ አስሙ። ከምታውቁትን ብቻ እስቲ ቁጠሩ። ከስንት ጠበቃችሁ ነው ወይስ የገጠማችሁ የለም? ምንም ትዝ የሚለይ ነገር ካል የለም ካላችሁ ተሳስታችኋል፣ ወይም ስላላወቃችሁት ነው። ከማታውቁት ከስንት ጥፋት አስመልጧችኋል። ገናም ወደፊት ያስመልጣል። እግዚአብሔር የተባረከ ይሁን። ስለዚህ ሕይወትሽን ከጥፋት የሚያድነውን ነፍሴ ሆይ እግዚአብሔርን ባርኪ። ክብር ለስሙ ይሁን። ሌላው እንደዚሁ ምኞትሽን በምሕረቱና በቸርነቱ የሚከልልሽ አቤት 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 በምሕረቱ እና በቸርነቱ ምን ይላል? ይከልልሻል። በብዙ ቦታ እኮ ጋሻዬ ነው፣ ከለላዬ ነው፣ መከታዬ ነው እያለ ይዘምራል። እዚህ ላይ እግዚአብሔር ምን አድርጎ በምሕረቱ ከልሎሻል፣ በቸርነቱ ከልሎሻል። የተከለልሽ ሰው ነሽ። ስለከለለሽ ነው ያን ሁሉ ያለፍሽው። በምሕረቱ ምሕረቱና ቸርነቱ እነርሱ ምን ይሉኛል? ይከተሉኛል። ስለዚህ ከለላ አለኝ ማለት ነው። ምሕረትና ቸርነቱ ይከተላችኋል። ከለላ አላችሁ። ከለላ ያላችሁ ሕዝብ ናችሁ። ከለላ ያለሽ ሕዝብ ሴት ነሽ፣ እህት ነሽ፣ ወንድም ነሽ። ከለላ አለ። ከለላ የለኝም ብላችሁ ካስተሳስታችኋል፣ ከለላ አላችሁ። አቤት ከለላ አላችሁ። እሱ ባይከልለኝ እዚህ የጸጉሬ የተላጨሁት ላይ ስንት ነገር ያርፍ ነበረ። ግን እግዚአብሔር ይባረክ። ጸጉሬንም ተላጭቼ ምንም አላገኘኝም። እንዲህ እንደሆንኩ እንደ ዘመርኩለት እንዳመለክኩት ምስጋናውን እንዳወራሁ ወደ አምላኬ እሄዳለሁ። ምንም መንገድ ላይ የምቀር ሰው አይደለሁኝም። ለምን? ከለላ አለኝ። ምሕረትና ቸርነቱ ምሕረትና ቸርነቱ ምሕረትና ቸርነቱ ምሕረትና ቸርነቱ ምሕረትና ቸርነቱ ምሕረትና ቸርነቱ። ወሰን የለው ለምሕረቱ፣ ወሰን የለው ለፍቅሩ፣ ድንበር የለው ድንበር የለው። ከዚህ አትሉት፣ እግዚአብሔር ፍቅር ነው። ቸርነቱ ብዙ ቸርነቱ ብዙ። በጤንነት የሚባርክ በሰላም የሚባርክ እግዚአብሔር የተባረከ ይሁን። ብዙ ጊዜ ስለ በረከት ስናስብ ከምድራዊ ጋር አታገናኙት። የእናንተ በረከት በብርም አይተመንም፣ በቁሳዊ ነገር አይተመንም፣ በቤት አይተመንም፣ በእንቁ አይተመንም። የእናንተ በረከት ከምድር ብድግ አድርጎ በሰማይ ያስቀመጣችሁ ሰዎች ነው። ይህን ከዚህ ሌላ ሁሉ ከዚህ በታች የእግዚአብሔር ልጅ የእግዚአብሔር ልጅ አባ ብለን መጥራት የቻልነው ከዚህ በላይ ምን ስጦታ አለ? ልጅ ከሆንክ ብሩም ያንተ ነው፣ ልብሱም ያንተ ነው፣ ጫማው ያንተ ነው፣ መኪናው ያንተ ነው፣ ቤቱ ያንተ ነው። ልጅነቱ ነው የሚበልጠው። የሚበልጠውን የሰጠ እግዚአብሔር ትንሹን አይከለክልም። ቸርነቱና ምሕረቱ በምሕረቱና በቸርነቱ የሚከልል እግዚአብሔር እናመሰግንሃለን። ከለልከን ኢየሱስ፣ በምሕረትህ ከለልከን፣ በቸርነትህ ከለልከን፣ አላገኘንም ፍላጻው ከለልከን፣ ሰወርከን፣ እናመሰግንሃለን። ሃሌሉያ። ሌላው ወደ መጨረሻው እየመጣው ነው። ምኞትሽን ከበረከት የሚያጠግባት የሚያጠግብ እግዚአብሔር ይባረክ። ሌላው ሁሉ እኮ እንዲሁ ነው፣ ለብ ለብ ነው፣ አያጠግብም። ገንዘብ የምትፈልጉትን ገንዘብ ብታገኙ እርካታ የለው።
የሚያጠግብ ነገር ያለው እግዚአብሔር ጋር ያጠግባል። ይገርማልቻል። እኛ ምንም እኮ አልነበረንም፣ ብር የለ ምን የለ፣ ያቺ ያለችውን አብሮ መብላት መጠጣት፣ ሌሊቱ ሁሉ ጸሎት ነው፣ ዝማሬ ነው፣ ቃል ማካፈል ነው፣ ሌላ አይታወቅም። ፓስተር ያውቃሉ፣ ሌላ የምናውቀው ታሪክ የለም። ሰው ሲገናኝ መጸለይ ነው ወይ ቃል አካፈል ትባላላችሁ፣ ቃል ማካፈል ነው። ከዚያስ እየጸለዩ ማደር ነው። ለምን? ገንዘቡም ስለሌለ የት ትሄዳላችሁ? ምንም የለም። ነገር ግን ትልቁ ነገር የነበረንን ደስታ ልነግራችሁ አልችልም። ውስጣችን ደስ ይለዋል። እንዲሁ በምን አግኝተ ነው? ምንም አላገኘሁም ግን ደስ ይለኛል። እንደ የሚገርም ህይወት ስትዘምሩ ደስ በደስታ ስትጸለዩ በደስታ። ስለዚህ በረከት የሚያጠግብ በረከት፣ ምኞትን ሙሉ የሚያደርግ በረከት፣ የማያንቀዠቅዥ በረከት፣ ግራ የማያጋባ በረከት። ሌላ አላውቅም፣ ከእሱ ጋር ያለውን አውቃለሁ። እሱን ባርኩት፣ እሱን አክብሩት፣ እሱን አምልኩት፣ ለእሱ ስገዱለት። በመጨረሻ ከምክንያቶቹ አንዱ ለመባረክ ጎልማሳነትሽን እንደ ንስር ያድሳል። ጎልማሳነትሽን እንደምን ያድሳል? እንደ ንስር ያድሳል፣ ያድሳል። እስካሁን እየተነተንኩ አይደል፣ ዋና ዋናውን ነገር ነው የምነግራችሁ። ቁጭ ብላችሁ ሂዱና እስቲ እንዴት ነው ብላችሁ አጥኑት ለራሳችሁ በደንብ። እነዚህን ውሰዱና ኃጢአትሽን ይቅር ያለሽ ብላችሁ አስቡ። ቸርነቱ ምሕረቱን ብላችሁ አስቡ። የሆነላችሁ የምታመሰግኑበት ነገር አያልቅም። ከዚያ በኋላ ታመሰግናላችሁ፣ አያልቅም። ትሉታላችሁ፣ አያልቅም። መጨረሻ የለውም። ስለዚህ ጎልማሳነትሽን ያድሳል። ጎልማሳነት ማን ነው? ኢያሱን ሄደና ማን ነው? ይሄን ተራራ ካሌብ፣ ይሄን ተራራ ስጠኝ። 80 ዓመት ነው እኮ። ይሄን ተራራ እንዴ ምን ልታደርገው ነው ካላችሁት፣ ዛሬም ጉልበታም ነኝ። አሜን። ዛሬም ጉልበታም ነኝ። የዛሬ 40 ዓመት የነበረኝ ጉልበት ዛሬም አለ። ይሄን ተራራ ስጠኝ፣ ወስደዋለሁ፣ ስጠኝ። ገና የምንኖር ሰው አለ። ገና የምንኖር ሰው አለ። እድሜ አይከልለንም አለ። እግዚአብሔር በብዙ መንገድ እየረዳን እዚህ ደርሰናል። አንዳንድ ነገሮች እንደው ጠርቼ ብናገር ፖለቲካ ስለሚሆን አልለው፣ ግን ያልተከፈተ በር አለ ወይ? በዚህ ዘመን በተከፈተው በር ተጠቅመንበታል፣ ሌላ ጉዳይ ነው። እግዚአብሔር ግን ብዙ በሮችን ከፍቷል። አስተውሎ በእነዚያ ገብቶ መጠቀም የእያንዳንዳችን ድርሻ ይሆናል። እግዚአብሔር ይህችን ምድር፣ የምንኖርባት ምድር፣ የእኛ የሆነች ኢትዮጵያ ሰጥቶናል። እኛ እያለን ስደት፣ እኛ እያለን መራብ፣ እኛ እያለን መከራ ለምን? ስለዚህ ወደዚያ ውስጥ አልገባም እንጂ እግዚአብሔር በሩን ሁሉ ከፍቶ ስለሰጠን በምስጋና ይህንንም ያንንም መዋጀት፣ ለእግዚአብሔር መዋጀት፣ ለክብሩ መዋጀት፣ ይህንንም መዋጀት፣ ኢኮኖሚውን መዋጀት፣ ፖለቲካውን መዋጀት፣ እርሻውን መዋጀት። ያን ጊዜ ሕዝብ ጠግቦ ያድራል። ለእኛ ብቻ አይደለም የምንኖረው እኮ ለሕዝብ ነው መኖር ያለብን። እግዚአብሔር እንደውም ሀብት በመሰብሰብ አይደለም ያገኘውን በመስጠት በማካፈል ሌላው የምስጋና መንገድ ያ ነው። እግዚአብሔርን ለማመስገን መስጠት። ሰጪዎች ያርጋችሁ። በሰጣችሁት ልክ አይደለም መቶ እጥፍ ይሰጣል እግዚአብሔር።
ስለዚህ በረከት ጎልማሳነትን እንደ ንስር ያድሳል። አስተሳሰብን ያድሳል። ሃሌሉያ። አምሮን ያድሳል። ትልቁ ችግር እዚህ ላይ ነው። ይሄንን ያድሳል። አሜን። ያድስላችሁ፣ በእውነት ያድስላችሁ፣ ትውልዱን ያድስል። እግዚአብሔር አእምሯችንን ያድሰው። አእምሮ ሲታደስ የማይታይ ነገር የለም። ስለዚህ እግዚአብሔር ጎልማሳነታችንን ያድሳል። ጉልበት ነው፣ አቅማችን እሱ ነው። ጉልበታችሁ እሱ ነው፣ አቅማችሁ እሱ ነው፣ ስማችሁ እሱ ነው፣ መጠሪያችሁ እሱ ነው፣ መታወቂያችሁ እሱ ነው። ጎልማሳነታችሁን ያድሳል። ሃሌሉያ። እግዚአብሔር የተባረከ ይሁን። ይህንን ምስጋና ጥቂት አንድ ሁለት ነገሮችን ብዬ ላጠቃል። ሰዓቱን አላቅም፣ አለኝ ደቂቃ። እሺ፣ ምስጋና አንዱ መሰረታዊ ነገር እስራትን ይፈታል። እስራትን ይፈታል። ሁለት ነገሮችን ብቻ ነግሬያችሁ እጨርሳለሁ። ምስጋና፣ በምስጋና ውስጥ እስራት ይፈታል። በምስጋና ውስጥ አጋንንት ከላው ላይ ይወግ ይነቀላሉ። በምስጋና ውስጥ ፈውስ አለ። ያለ ምክንያት አልናገር። እነ ጳውሎስና ሲላስን ማስተዋስ ትችላላችሁ። በተፈጥሮ የመሬት መንቀጥቀጥ የተለመደ ነው። ድልድይ ያፈርሳል፣ ግንብ ይንዳል፣ ቤቶች ይፈርሳሉ። ብዙ ነገር ሊሆን ይችላል። የተለመደው የመሬት መንቀጥቀጥ የሚያስከትለው ነገር የታወቁ ናቸው። ከእግዚአብሔር የእግዚአብሔር ነገር ሲሆን ግን የመሬት መንቀጥቀጡ ቤት አይደለም የሚያፈርሰው፣ የእሱ በሆኑት እጅ ላይ ያለውን እስራት፣ በእግራቸው ላይ ያለውን ብረት በጥሶ ይጥለዋል። ሄይ ቁልፉ እኮ በእንተና ኪስ ነው ያለው። እግዚአብሔር ያንን በጠሰው። ቁልፍ የማያስፈልገው ኢየሱስ ቤቱን አላፈረሰውም። በሮች ተከፈቱ። ምን ያደርጋል ቤቱ ቢፈርስ ባይፈር። ማስወጣት የፈለገው ነገር አለ። እናንተን ለማመስገን ያውቃችሁ እንጂ በቤታችሁ፣ በዘራችሁ፣ በዘር ማንዘራችሁ ላይ፣ በምድራችሁ ላይ ያለ እስራት፣ የአጋንንት እስራት፣ የኢኮኖሚው እስራት፣ የባህሪ እስራት በኢየሱስ ስም ይበጠስ። አመሰገኑት እነ ጳውሎስ፣ ዘመሩ። እጃቸው ታስረዋል፣ እግሯቸው ታስረዋል። አጥብቀው እንዲታሰሩ ነው ትእዛዝ የወጣው። እጃቸው ታስሮ ይዘምራሉ፣ እግራቸውን አጥብቀው አስረዋቸዋል፣ ይዘምራሉ፣ እግዚአብሔርን ያመሰግኑታል። እግዚአብሔር ደግሞ ስራ ጀመረ። ሲዘምሩለት ስራ ጀመረ፣ ሲያመሰግኑ ስራ ጀመረ። ገመዱን መቁጠር፣ ብረቱን መቁረጥ ጀመረ፣ በር መክፈት ጀመረ። ሃሌሉያ። ምስጋና እስራትን ይፈታል። እስራትን ይፈታል። እስራትን ይፈታል። ብዙ ጊዜ አይቻለሁኝ በተደጋጋ በፊት እንግዲህ ወደ ድሮ አበዛው መሰለኝ፣ ይቅርታ አድርጉልኝ። ሌላ ምን ያለህል እንዳትሉኝ፣ ሌላ የወጣቶችም አለኝ ለነገሩ። እሱን ሌላ ቀስ መጣ ፓስተር አካፍላለሁ። አሜን። እንዳሁኑ አንዳንድ ቦታ ላይ እንደማየው አጋንንት ለማውጣት ትግል የለም። ያኔ ትዘምራላችሁ። እዚህ እኮ ይጮኋል፣ ይዘምራል፣ ይዘምራል፣ ይዘምራል። አጋንንት ያለበት መቆም አይችልም፣ ይወድቃል። እኛ ጉዳያችን አይደለም ዝማሬ፣ ምስጋና፣ ዝማሬ፣ ምስጋና፣ ዝማሬ፣ ምስጋና። ሲያልቅን ሁሉም ነፃ ወጥቶ አቧራውን አራግፎ ወደ ቤት። የእኛ ትግል አይደለም፣ ስሙ ነው። አሜን። ስሙ ነው። በእውነት እናመስግነው፣ በእውነት እናምልከው እንጂ። እዚህ ቦታ ላይ ታምርታ ያላችሁ ከእኛ የሚፈለገው
አሁን እንደጀመራችሁ በእውነት እግዚአብሔርን ደስ ብሏችሁ አመስግኑት። በጣም በደስታ አመስግኑት። ሊመሰገን ስለሚገባው አመስግኑት። ማንንም አትመልከቱ። እንተና መሰገነ አላመሰገነ አይደለም፣ አንተ አመስግነው፣ አንቺ አመስግነው። ያን የማይሆን ታሪክ የለም። ምስጋና እስራትን ይፈታል። አሜን። ምስጋና ምን ይፈታል? ምስጋና ምን ይፈታል? እንግዲህ የሐዋርያት ሥራ ምንድን ነው? የሐዋርያት ሥራ ምዕራፍ 16 ሄዳችሁ መመልከት በቂ ነው ብዬ አምናለሁ። ከዚያ ግን መጨረሻ ላይ እንደው አንድ ነገር ልበልና፣ ምስጋና ሌላው የሚያደርገው ነገር በሚያስደንቅ ሁኔታ ከበባን ይሰብራል። ከበባን ይሰብራል። ሁለተኛ ዜና ምዕራፍ 20 ላይ ሄደን ትንሽ አለፍ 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 እያልኩ አየዋለሁ። ታሪኩን ብቻ ትንሽ እናገራለሁ ጊዜውን ለመቆጠብ። ምዕራፍ 20 ላይ የሞዓብና የአሞን ልጆች ከሌሎቹም ጋር ሆነው ይሁዳን እንደከበቡ ይናገራል። ኢዮሳፍጥ ንጉስ በጊዜው የነበረ ሰው ስለነበረ በስልጣን ላይ ያለ ንጉስ ነውና ወሬኞች ሄደው ነገሩት። ናት በጠላት ተከባል። ሞዓባውያን፣ አሞናውያን፣ ሌሎችም ሁሉ በአንድነት ተነስተው መጥተዋል። በዚህ በዚህ ቦታ ላይ አሉ፣ ሰፍረዋል ሲል ብለው ሲነግሩ ፈራ ነው የሚለው። መፍራትም ነበረበት። በረሱ በአቅሙ የሚከላከለው ኃይል አይደለም። በብዛቱ ላይ መወዳደር አይችልም። ብዙዎች ናቸው። በትጥቃቸው በሁሉ ነገር አስፈሪዎች ናቸው። ስለዚህ በራሱ ሊቋቋመው ስለማይችል ፈራ። ግን ትልቁ ማስተዋል ኢዮሳፍጥ እግዚአብሔርን ሊፈልግ ፊቱን አቀና። ተከቧል። ለአሁን ማምለጫ የለውም። አቅሙንም ጉልበቱንም አየው፣ አያዋጣውም። ይሄንንም ቢለው አይሆንም። ግን የሚያዋጣል። ፊቱን ወደ እግዚአብሔር አቀና። ሁሉን ሊያደርግ ወደሚችለው ወደ እግዚአብሔር ፊቱን አቀና የሚለው ነገር ለእኔ ትልቅ ዩተርን ነው። ዩተርን በሌላ መንገድ ሄዶ ነከሌን እንዲህ ልናደርግ ሊል እኮ ይችል ነበር። እንደ ንጉሥ፣ እንደ ባለአእምሮ ብዙ ነገር ማሰብ ይችላል። ግን ምርጫ የለም። አንድ ምርጫ ነው ያለው፣ ወደ እግዚአብሔር። በእግዚአብሔር ፊት ሄደና ያለውን ነገር ሁሉ ተናገረ፣ ጸለየ። ልንቋቋመው የማንችለው ኃይል ነው። ምን ማድረግ እንዳለብን አናቅም፣ ለአንተ ግን ይቻላል። በእግዚአብሔር ፊት አነባ፣ ጸለየ፣ ወደ ቤቱ ሩጦ ሄደ። ሲነሳ ግን ድምፅ መጣ። እግዚአብሔር ይባረክ። በነቢዩ በኩል ድምፅ መጣ። ድምፁ ምንድን ነው? ሰልፉ እግዚአብሔር ሰልፉ የኔ ነው አለ። ሃሌሉያ። ጎናችሁ ላለ እናንተው እንደምትሉት ሰልፉ የእግዚአብሔር ነው። አትፍራ፣ አትፍሪ፣ አትፍሩ። አሜን። እኛም ጋር እንላለን። ሆን ብዬ ነው ይህን ምለው እንጂ ክብር ለእግዚአብሔር ይሆን። ሰልፉ የእግዚአብሔር ነው። ሀይ እንዴት ደስ ይላል! እባካችሁ እንዴት ያለ ረፍት ተሰምቶት ይሆን? ያን ጊዜ ወድቆ በእግዚአብሔር ፊት ሰገደ፣ እግዚአብሔርን አመሰገነው፣ አከበረው። እናንተ አትዋጉም፣ ውጊያው የኔ ነው አለ እግዚአብሔር። እናንተ ቁማችሁ ተመልከቱ። ኢትዮጵያ ቁመሽ ተመልከቺ። ሃሌሉያ መንፈስ ቅዱስ። ሰልፉ የኔ ነው የሚል ሌላ አምላክ አላቅም።
አንድ አምላክ አቃለሁ ኢየሱስን አውቃለሁ የኔን ሰልፍ ሰልፉ የሚያደርግ የኔን ሞት ሞቱ የሚያደርግ የኔን ነገር የሱ አድርጎ ድል የሚሰጠኝ የሚያሻግር ከበባን የሚያስጭስ ኢየሱስ አሜን። ሰልፉ የኔ ነው። ስለዚህ እናንተ ቁማችሁ ተመልከቱ ሲል በማግስቱ ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትን መዘምራን አቆመ። ቀጥሎ ያለውን ተመልከቱት። ዘማሪዎችም ከሚሊተሪው ከሰልፉ በፊት ምን አደረጋቸው? አቆማቸው። ከዛ ዝማሬውንና ምስጋናውን በጀመሩ ጊዜ ጨረሱ አይደለም፣ ገና በጀመሩ ጊዜ ድብቅ ጦር፣ የእግዚአብሔር ያዘጋጀው ድብቅ ጦር፣ የእግዚአብሔር ድብቅ ጦር ቸራ ባላባዶና ማሲያ ክብር ለስሙ ይሁን። ድብቅ ጦር አለው የኛ ኢየሱስ፣ ድብቅ ጦር አለው ለምድራችን። በሃያላን ሊነሱ ይችላሉ፣ ከበባው ሊሆን ይችላል፣ ግን የኛ ኢየሱስ እና ክብረው እንጂ እና መስግነው እንጂ እንዘምርለት እንጂ አለ ድብቅ ጦር። ገርማችኋል። ይህንን ሳይ ምን ያህል ደስ እንደ አዲስ ነው ያነበብኩት። ውስጤ በደስታ ተሞላ። አይ ኢየሱሴ እንደዚህ ነው፣ አምላኬ እንደዚህ ነው፣ አምላካችሁ እንደዚህ ነው። አለው ድብቅ ጦር፣ አንተ አትወጋም። አለው ድብቅ ጦር። እግዚአብሔር የተባረከ ይሁን። እሱን ከማምለክ በላይ ምን ነገር አለ? ድብቅ ጦር ያለው የሚዋጋ ኃጢአትሽን ይቅር የሚል ምሕረቱና ቸርነቱ የከበበሽ፣ ሃሌሉያ፣ ደዌሽን ከላይሽ ላይ የሚያነሳ አመስግኝው፣ አመስግኝው። አንድ ጦር አንድ ነገር ሳያደርጉ ሁሉን ነገር ያ ድብቅ ጦር ጨረሰው። ጦርነቱ አለቀ። የሚገርመው ሞዓባውያንና የአሞን ልጆች በሌሎች ላይ ተነሱ። ሌሎችን ጨርሰው አጥቅተው ሲጨርሱ ደግሞ እርስ በርሳቸው ሲወጡ እየዘመሩ የሚለው እግዚአብሔር ድብቅ ጦር አመጣባቸው እነርሱም ተመቱ ይልና የይሁዳ ሰዎች ቁጥር 21 ላይ 24 ላይ ወደ ምድረ በዳ ግንብ በመጡ ጊዜ ገና እኮ አልደረሱም ቦታው። በዚያ በመጡ ጊዜ ህዝቡን አዩ፣ እነሆም በምድሩ ሁሉ ሬሳ ሞልቶ ነበር። ቀድሞ እግዚአብሔር ጨረሰው ጦርነቱ። እነሱ እያመሰገኑ ምህረቱ አያልቅምና እያሉ እያመሰገኑ ምህረቱ አያልቅምና እግዚአብሔርን አመስግኑት እየዘመሩ ሲመጡ ነገሩ ሁሉ አልቀ፣ ሬሳ በሬሳ ሆኗል። ከዚያ በኋላ ምንድነው የገቡት? ምርኮ። ሶስት ቀን ሊጨርሱት አልቻሉ። በአራተኛው ቀን በዓል አደረጉ። ያንን ስፍራ እንዳውም የበረከት ሸለቆ ቦታ። አሜን። ቀን አለ። አመስግኑት እንጂ ቀን አለ። የበረከት ቀን አለ። እኛም በዓመት አንድ ቀን አይደለም በየጊዜው እንድናመሰግን የሚያደርገን ምክንያት እግዚአብሔር ያመጣል፣ በምድሪቱ ላይ ያመጣል፣ በሕዝባችን ላይ ያመጣል።
ለዚህ እግዚአብሔርን ማመስገን ነፍሴ ሆይ እግዚአብሔርን ባርኪ። እስቲ በሉት ነፍሴ ሆይ እግዚአብሔርን ባርኪ። በሱ አይጨርሰውም ይሄንን ዝማሬ ሌላዎችንም ይጋብዛል። እግዚአብሔርን አመልኩት ብሎ ይጋብዛል። ለእናንተም መፍትሄው ኢየሱስ እግዚአብሔር ነው። ወደ እግዚአብሔርን አመስግኑት፣ አክብሩት፣ አምልኩት እያለ ቀጥሎ ይናገራል። እዚያ ውስጥ አልገባም። መጨረሻ ላይ ፍጥረቶች ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ፣ ነፍሴ ሆይ እግዚአብሔርን ባርኪ። ፍጥረታት ሁሉ ይልና እግዚአብሔርን ባርኩ ካለ በኋላ በጀመረው ቋንቋ ነፍሴ ሆይ እግዚአብሔርን ባርኪ። እስቲ እንበለው ነፍሴ ሆይ፣ ከልብ እንበለው ነፍሴ ሆይ እግዚአብሔርን ባርኪ። ልናመሰግነው ይገባል። ብዙ ውለት አለብን። ቆጥረን የማንጨርሰው ውለት አለብን። ስለ ቤታችን እናመስግነው፣ ስለ ትዳራችን እናመስግነው፣ ስለ ምድራችን እናመስግነው፣ ስለ ሕዝባችን እናመስግነው፣ ስለ አፈሩ ስለ አየሩ እናመስግነው፣ ስለ ሰጠን ሰላም እናመስግነው፣ ስለ ልጆቻችን እናመስግነው፣ ስለ ልጅ ልጆቻችን እናመስግነው፣ ስለ እናቶች እናመስግነው፣ ስለ አባቶች እናመስግነው፣ ስለ ወጣቶች እናመስግነው፣ ስለ ሕፃናት እናመስግነው፣ በእናቶች ሆድ ስላሉት እናመስግነው። አመስግኑት፣ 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 ይገባል። አመስግኑት፣ አመስግኑት። ስለ መሪዎች እናመስግነው፣ ስለ ሰራዊታችን እናመስግነው፣ ስለ ኢኮኖሚው እናመስግነው፣ ስለ ተቋማት እናመስግነው። እግዚአብሔር ይባረክ። አምላካችን ተባረክ። አየሩ ይስማ ተባረክ። ምድሪቱ ትስማ ተባረክ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ እልልታ ላንተ ይሁን። ዞራ ባዳ ባዳ ባዲያ ናማስያ። አሜን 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 አሜን። ሺራ ላባዶራ ናማስያ። እግዚአብሔር መንፈስ ቅዱስ መንፈስ ቅዱስ መንፈስ ኃያል መንፈስ ልትመሰገን ይገባሃል። ልትከብር ይገባሃል። ሊዘመርልህ ይገባሃል። ልትመለክ ይገባሃል። ሃሌሉያ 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 ሃሌሉያ። ድንቅ ነህ ኢየሱስ፣ ድንቅ ነህ ኢየሱስ። ስለ ማርከን ተባረክ። ይቅር ስላልከን ተባረክ። ልጅ ስላደረግከን ተባረክ። በቀኝ ስላቆምከን ተባረክ። ስላዳንከን ተባረክ። ዋ እግዚአብሔር እናመሰግንሃለን። ስለ ተማሪዎች እናመሰግንሃለን። ስለ መምህራን እናመሰግንሃለን። ስለ ነጋዴዎች እናመሰግንሃለን። ስለ ገበሬዎች እናመሰግንሃለን። ስለ ሁሉ እናመሰግንሃለን። ስላደረክልን እናመሰግንሃለን። ወደፊት ስለምታደርገው እናመሰግንሃለን። ወደ ከፍታ ስለምታወጥን እናመሰግንሃለን። የረፍት ዘመን ስለሚሆን እናመሰግንሃለን። የእፎይታ ዘመን ስለሆነ እናመሰግንሃለን። የእርቅ ዘመን ስለሆነ እናመሰግንሃለን። የሰላም ዘመን ስለሆነ እናመሰግንሃለን። ሃሌሉያ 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 ሃሌሉያ። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ አሜን።
ጌታ ኢየሱስን የግላ ዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌ ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ። አሜን። አሜን። አሜን።